ጠናስትልኝ የኢትዮጵያ ሚዲያ አገልግሎት ጥናታዊ ዘገባ የኢትዮጵያ ሚዲያ አገልግሎት ዋና ትኩረት የሀገርና የህዝብን እውነት በማስቀደም የህብረተሰባችንን ግንዛቤ ለማዳበር መጣር ነው ይህንን እውን ለማድረግ ህይወቱን የሚዳስሱ ወቅታዊ ክስተቶችን እንዘግባለን የወቅቱን ትኩሳቶች በሚመለከት ህዝብን የሚያሳትፉ ትንተናዎችን እናቀርባለን ትምህርታዊ ቁም ነገሮችን ማስተላለፍና አዝናኝ ዝግጅቶችን ማከል የዕለት ከዕለት ጥረታችን ነው አላማችንም ግንዛቤ የዳበረና ለዲሞክራሲና ለፍትህ መገንባት በንቃት የሚሳተፍ ህብረተሰብ መፍጠር ነው በተከታዩ ፕሮግራማችን በቪዲዮ የተቀናበሩ ጥናታዊ ዝግጅቶችን እናቀርባለን እነዚህ በተለያየ አርስተ ጉዳይ ላይ የሚያተኩሩ ዝግጅቶች የትናንትናዋን ኢትዮጵያ ከዛሬዋ የምናመላክትባቸው ናቸው የቀረውንም አለም በመጠኑ እየቃኘን ከሌሎች ልምድ ለመቅሰም እንሞክራለን አለምን የናጡ ያናወጡ ዘመናዊንም አለም የፈጠሩ ታላላቅ ሰዎችንም እናስተዋወቃቸዋለን አለምን እየቃኘን ኢትዮጵያን በጥልቀት እንመረምራለን አዝናኝ ዝግጅቶችም አሉበት አንዳንዶቹ ዝግጅቶች ከአሁን በፊት በቴሌቪዥን የቀረቡ ቢሆንም ዳብረው እና ተሻሽለው ቀርበዋል ተከታተሉት የቪክቶሪያ ፏፏቴ በዓለማችን ካሉ አስደናቂ ግዙፍ አካላት አንዱ ዘርፍ የተፈጥሮ ክስተቶች ናቸው የተፈጥሮ አስደናቂ ቦታዎች ከሰው ልጅ አስደናቂ ቅርሶች በመሠረታዊ ጉዳይ ይለያሉ አንዱና ዋናው መለያቸው በሰው ልጅ የመህንደስና ጥበብ ያልተሰሩ ወይንም ያልተሻሻሉ ግን ተፈጥሮ ራሱ የቀረጻቸው መሆናቸው ነው ሰማይ ጠቀስ ተራራዎች የተሰረጎደ ምድር ሸለቆዎች የከርሰ ምድርን የሚገለባብጡ እሳተ ገሞራዎች በሚሊዮን ጋሎን የሚገመት ውሃ የሚገለብጡ ፏፏቴዎች የሚያፈዙ የባህር ሰርጦች የውቅያኖስ ውስጥ የዕለት ድንጋይ ሰንሰለቶችና የሰሜን ዋልታ ተወርዋሪ ጨረሮች ሰው ሠራሽ ሳይሆኑ የተፈጥሮ ድንቅ ክስተቶች ናቸው የህብረተሰብ መጠበብ ውጤቶች ሆነው የምንኮራባቸው ሳይሆን ይልቁንም አደብ እንድንገዛና ተፈጥሮን እንድናደንቅ የሚያስገድዱን እውነታዎች ናቸው የግሪኩ ፈላስፋ አሪስቶትል እንደ ስለተፈጥሮ ባለን ግንዛቤ ላይ እያንዳንዳችን በጥቂቱ እናክልበታለን የእነዚህ ሐቆች ድምር ወደ ላቀ ምርምር ይመራናል ብሎ ነበር እነዚህን የተፈጥሮ ድንቅ ሥራዎች በተመለከተ ሁልጊዜም አድናቆታችን ምንነታቸውን ከመረዳት የቀደመ ሆኖ ቆይቷል ብዙዎቹ የከርሰ ምድር ኃይሎች እንቅስቃሴ ውጤቶች ሲሆኑ ክስተታቸውም ከብዙ ሚሊዮን ዓመታት በላይ ነው አፈጣጠራቸውንና አመስረታታቸውን የሚያብራራው ወደፊት ሊያሳዩ የሚችሉትን ለውጥ የሚተነብየው ሳይንስ ፕሌት ቴክቶኒክስ ገና እንጭጭ ነው የተፈጥሮ ሚዛን መጠበቅ የፍጥረታትን ተውሳስቦ እና ተደጋግፎ የመኖር መብት የሚመረምረው ሳይንስ ኢኮሎጂ ራሱ እንደዚሁ ገና አዲስ ሳይንስ ሲሆን የሰሜን ዋልታ ተለዋዋጭ ጨረሮችንም በተመለከተ ምስጢሩን ለመረዳት ሳይንቲስቶች በሶላር ፊዚክስ ገና እየተመራመሩ ናቸው የእነዚህ የተፈጥሮ ድንቅ ሥራዎች አፈጣጠርና ወደፊት ሊያሳዩ የሚችሉት አዝጋሚ ለውጥ ለመተንበይ ረጅም ጊዜና ጥናት የሚጠይቅ ቢሆንም አድናቆታችን ግን እየጨመረ በመምጣቱ እነዚህን ድንቅ ተፈጥሮዎች ለማየት ወደሚገኙበት ቦታ በየአመቱ የሚጎርፈው ህዝብ ቁጥር በሚሊዮን የሚቆጠር ሆኗል በዚህ ዝግጅታችን በዓለማችን እጅግ አስደናቂ ተብለው ከተመረጡት ሰባት ግሩም ድንቅ የተፈጥሮ አካባቢዎች አንዱ የሆነውንና በአፍሪካ ህጉር የሚገኘውን የቪክቶሪያ ፏፏቴ እንዳስሳለን የቀሩትን ማለትም ስድስቱን ማለትም የኤቨረስት ተራራን የሪዮ ዲ የባህር ዳርቻን ታላቁን የኮሎራዶ ወንዝ ሸለቆ ግራንድ ካንየን አስገራሚውን የውቅያኖስ ውስጥ ተራራ ሰንሰለት አርበድ ባጁን የሜክሲኮ ፓራቲኮም እሳተ ገሞራ ና የሰሜን ዋልታ የብርሃን ፈንጣቂ ተለዋዋጭ ጨረሮችን በሌላ ጊዜ ልናቀርብላችሁ ቃል እንገባለን የቪክቶሪያ ፏፏቴ የሚገኘው በደቡባዊው የአፍሪካ ክፍል በሚገኙት ሀገሮች በዛምቢያ ዚምባብዌ አዋሳኝ ድንበራቸው ላይ ነው ይህ የዛምቤዚ ወንዝ ፏፏቴ አንድ ኪሎ ሜትር ተኩል ስፋት ያለው ሲሆን ከአለት ድንጋይ ንጣፉ ከፍታ 355 ጫማ ርቀት ወደ ታች በመወርወር እንደ ማዕበል ተገልብጦ ሸለቆ ውስጥ ይገባል ወደ ማዕከላዊ አፍሪካ ለመዝለቅ ከደቡብ በኩል የገቡት የኮሎሎ ወራሪዎች ፏፏቴውን ሞሲ አቱና ሲሉ ሰየሙት ትርጓሜውም ነጎድጓዳማ ጭስ ማለት ነው የስኮትላንዱ የሃይማኖት አስፋፊ ዴቪድ ሊቪንግስተን በ855 ለመጀመሪያ ጊዜ ፏፏቴውን እንደተመለከተ በአፍሪካ የተመለከቱት ከሁሉም የላቀ አስደናቂ ተፈጥሮ ሲል ገልጦታል ፏፏቴውን ለማየት የመጀመሪያው አውሮፓዊ የሆነው ሊቪንግስተን በዘመኑ የእንግሊዝ ንግሥት በነበረችው ታላቅ መሪ ስም ቪክቶሪያ በማለት ሰየመው የሊቪንግስተን ጉብኝት በወንዙ ላይ ወደ እህንድ ውቅያኖስ በጀልባ ለመዝለቅ የሚያስችል መጓጓዣ ለማግኘት የነበረ ሲሆን የዚህ ፏፏቴ በመሃል መደንቀር ተስፋውን አሟጠጠው ይሁንና ይህን ትንፋሽ የሚሰርቅ ፏፏቴ ከድን ከማድነቅ አልተቆጠበም ከፏፏቴው አናት ላይ ከምትገኝ ትንሽ ደሴት ላይ ሆኖ የተመለከተውን የተፈጥሮ እጹብ ድንቅ ሥራ ሲገልጥ ጥቅጥቅ ነጭ ዳመና መስለው የፏፏቴው ነትነት ላይ ሁለት ቀስተ ደመና ተሰትሮበታል የአረፋ ጨረራቸውን ወደ ኋላ እየረጩ ወደ አንድ አቅጣጫ የሚበሩ ተወርዋሪ ከዋክብት ይመስላል ብለዋል የፏፏቴውን ግዙፍነትና ውበት አጋንሃል እንዳይባል በመስጋት ለጊዜው ቢቆጠብም ውሎ አድሮ ግን በተደረገ ጥናት በእርግጥም የቪክቶሪያ ፏፏቴ የትልቆች ሁሉ ትልቅ ለመሆኑ በአይን ምስክሮችና በአጥኚዎች ተረጋገጠ በዛምቢያ እና በዚምባብዌ ድንበር ላይ የሚገኘው የቪክቶሪያ ፏፏቴ አንድ ኪሎ ሜትር ተኩል ስፋትና ወደ ታች ደግሞ 355 ጫማ ርቀት የሚወርድ ሆኖ በዓለም አንደኛውን ደረጃ የያዘ ፏፏቴ ነው በካናዳ ና በተባበረችው አሜሪካ ድንበር ላይ ከሚገኘው የናያገራ ፏፏቴ በስፋትም ሆነ በጥልቀት በጥፍ ይበልጣል ካፍ እስከ ገደፉ ሞልቶ ከተፈጥሮ አለት ጋር እየነጎደ እያስገመገመ በመገልበጥ 355 ጫማ ርቀት ወርዶ ይከሰከሳል ከዚያም ትልቅ ሸለቆ ውስጥ ይገባና እየተጠማዘዘ በግራና በቀኝ ባቀፉት ከ400 ጫማ እስከ 800 ጫማ ከፍታ ባላቸው የአለት ጠርዞች መሃል ከለት አለት እየተላጋ በርካታ አነስተኛ ፏፏቴዎችን በመፍጠር በባቶካ ሸለቆ ወደ ምስራቅ ይፈሳል የቪክቶሪያ ፏፏቴና የዛምቤዚ ወንዝ ሸለቆ እንዴት እንደተፈጠረ እያንዳንዱ ጎብኚ የራሱ ግምትና መላመት ቢኖረውም ዘመናዊ የከርሰ ምድር ተመራማሪዎች ከሚሰጡት በጥናት ላይ የተመሠረተ ግንዛቤ የተሻለ አሳማኝ መረጃ ግን ለማግኘት ያስቸግራል በጠቢባኑ በአባባል በከርሰ ምድር የሚገኙ ታላላቅ የዓለት ንጣፎች መነቃነቅና ቀስ በቀስ ቦታቸውን መልቀቅ የሚፈጥረው መናጋትና መሰነጣጠቅ ይህን መሰል ሸለቆና ፏፏቴውን መፍጠሩን ያበስራሉ ይህም የለውጥ ሂደት ከመቶ 150 ሚሊዮን ዓመታት በፊት እንደተከሰተ ያሰሉታል ስለ ዓለቶች ንቅናቄ ፕሌት ቴክኖኒክስ የሚያጠኑ የከርሰ ምድር ተመራማሪዎች በሚሰጡት በጥናት መሠረት ደግሞ መላምቱ ምናልባትም ከ150 ሚሊዮን ዓመታት በፊት የቀለጠ የምድር ውስጥ አለት የደቡባውን የአፍሪካ አህጉር ወደ ላይ በማንሳትና በንቅናቄውም መሰነጣጠቅ በመከሰቱ ይህ መልካ ምድር መፈጠሩን ያስረዳሉ የቀለጠው አለት የወረደበት ይህ ሸለቆ በዘመን ብዛት ቀዝቅዞ ወደ ድንጋይነት ሲለወጥ ከሌሎች ሚሊዮኖች ዓመታት በኋላ የዛሬው ፏፏቴና ሸለቆ ተፈጠረም ይላሉ ይህ አዝጋሚ የመልካ ምድር መለዋወጥ ሂደት በየዘመኑ የፏፏቴውንና የወንዙን ጠርዞች ዳርቻ ቅርጽ በመለወጥ ወደፊትም እንደሚቀጥልና እንደማይቆም በድፍረት ይናገራሉ በቪክቶሪያ ፏፏቴ አካባቢ ዛሬ በርካታ አውራ ጎዳናዎች ድልድዮች ሆቴሎች የመዝናኛ መናፈሻዎች የመመልከቻ ማማዎች ተገንብተዋል በየአመቱ በሚሊዮኖች የሚቆጠሩ አገር ጎብኚዎች አካባቢውን ያጨናንቁታል ከፏፏቴው ዝቅ ብሎ የተሰራው ድልድይ ሁለቱን ድንበርተኛ ሀገሮች ዛምቢያና ዚምባብዌን የሚያገናኝ መሸጋገሪያ ነው በወንዙ ዳርና ዳር የጎብኚዎች የእግር መንገዶች ተገንብተዋል ቱሪስቶች በእግርና በሄሊኮፕተር በኤሌክትሪክ መሸጋገሪያ ገመዶችና በባሎኖች ሳይቀር በመንሳፈፍ አካባቢውን ውበት የሚያጣጥሙ እድል ተሰናድቶላቸዋል የቪክቶሪያ ፏፏቴን የአካባቢ ተፈጥሮና ውበት ለመጠበቅ ሁለቱ ተጓባራዎች ሀገሮች ዚምቢያዌ ዛምቢያ በጋራ እጽዋቶችን ደኖችንና መናፈሻዎችን በመንከባከብ የዱር አራዊቱም እንዳይገደሉና እንዳይሸሹ ልዩ ጥረት ያደርጋሉ በዚህም የተነሳ ዛሬ የቪክቶሪያ ፏፏቴ አካባቢ የተፈጥሮ ውበቱ ተጠብቆ ትልልቅና ትናንሽ የዱር አራዊት አዋፍና የውሃ ውስጥ እንስሳት በተፈጥሮ አካባቢያቸው እየተርመሰመሱ የጎብኚዎች የአይንምሳ ሆነዋል የአካባቢው ዋናው መስህብም የሆነው ፏፏቴም ለሴኮንድ እንኳን ሳይቋረጥ እየተገለበጠ በማስገምገብ እስካሁን ቀጥሏል አገር ጎብኚዎችም ይህንን ሲቃ የሚያስስ ትንፋሽ የሚሰርቅ አይን የሚማርክ ተፈጥሮ ለመቃኘት ከዓለም ዳርቻ ወደዚያ ይጎርፋሉ እናንተም በዚህ ዝግጅት አበረታችነት ተራችሁ ደርሶ በቦታው ተገኝታችሁ ከውበቱ እንድትቋደሱ እየተመኝንላችሁ እስከዚያው ግን ይህንን እያጣጣማችሁ ቆዩን በማለት እንሰናበታለን ቸሪግ ጠመን